ሰላም ሰላም የተከበራችሁ የሙዲያ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በእያላችሁበት ደስታ፣ ፍቅር፣ ሰላም፣ ስኬት፣ መረጋጋት እንዲሆንላችሁ ፈጣሪን ለምናለን። እንደሚሆንላችሁም ተስፋ እናደርጋለን። በዛሬ ቆይታችን አንድ እጅግ በጣም የገረመኝና ጠቃሚ የሆነ ሐሳብ ይዤላችሁ መጥቻለሁ። እስከ መጨረሻው እንደምታዳምጡኝ ተስፋ አደርጋለሁ። አዲስ የገባችሁ ሰብስክራይብ አድርጉ፣ የደወል ምልክቱን ተጫኑ። ቪዲዮ ደግሞ ሌሎች ይጠቅማል ብላችሁ ካሰባችሁ ሼር ላይክ አድርጉት። እንግዲህ ዛሬ ይዤላችሁ የመጣሁት ሐሳብ ብዙዎቻችን በሆነ ወቅት ላይ በጣም ፍቅር ውስጥ እንገባለን፣ እንዋደዳለን። ጥሩ ነው መዋደዳችን፣ መፋቀራችን። ግን በዛ በምንዋደድበት በምናፋቀርበት ጊዜ አላስፈላጊ የምናደርጋቸው ነገሮች ውስጥ አንዱ ንቅሳት ነው። ብዙዎቻችን የፍቅረኞቻችን ስም ወይም የመጀመሪያ ፊደል ሰውነታችን ላይ ከወንዶች ቢጀምር እንኳን ጡንቻችን ላይ፣ ደረታችን ላይ፣ አንገታችን ላይ እንነቀሳለን። እህቶቻችንም ሰውነት አካላታችሁ ላይ ትነቀሳላችሁ። እና ይሄ ነገር እንደኔ አስተሳሰብ እጅግ በጣም አስነዋሪ እና ጥሩ ያልሆነ ነገር እንግዲህ ለመንገር ስለፈለግኩ ነው። እንግዲህ ይህን ስንመለከት ንቅሳት በትንሽዬ ቀለም ሰውነታችን ላይ የሚያርፍ ነገር ግን እድሜ ዘላለማችንን የማይለቀን ነገር ለማስለቀቅ እንኳን ከ30 ሺህ እስከ 60 ሺህ ብር ድረስ ገንዘብ የሚጠይቅ ኢቭን ማስለቀቅ እንኳን አንዳንድ ሰዎች እምቢ ብሏቸው እላዩ ላይ ሌላ ንቅሳት ተደርቦ የሚነቀሱ ሰዎች ድረስ እንዳሉ ተመልክተናል። እና ንቅሳት ፐርማነንት የሆነ ወይም በዘለቄታዊ ሰውነታችን ላይ የሚቆይ ነገር መሆኑን ተመልክተናል። ፍቅር ግን እንደዛ ነው ወይ ብለን ካሰብን እስከ መጨረሻው የሚዘልቀው የፈጣሪ ፍቅር፣ ቀጥሎም ደግሞ የእናት ፍቅር ነው። የተቃራኒ ጾታ ፍቅር እንዳሰብነው የጥቂቶቹ እስከ መጨረሻው ሊዘልቅ ይችላል እንጂ እንዳሰብነው ሙሉ በሙሉ 100% ካለምንም ችግር እስከ መጨረሻው እንቀጥላለን ወይም እርግጠኛ 100% ሳንፋታ ሳንለያይ እንኖራለን ለማለት አያስደፍርም። ይህን ስላችሁ እንለያይ ወይም እንፋታለን የሚለውን ጥርጣሬ ውስጣችሁ ለመክተት ሳይሆን ግን እርግጠኛ አይደለንም። እርግጠኛ መሆን የምንችለው በፈጣሪ ነገር ብቻ ነው። እና ያን ነገር ሰውነታችን ላይ እንነቀስና ስንጣላ በጣም እናፍራለን። በጣም መጥፎ ውሳኔ እንደወሰንን ይሰማናል። ስለዚህ በኋላ ላይ በተለይ እህቶቼ ለጸጸትና ለከፍተኛ ገንዘብ ወጪ እንዳትዳረጉ፣ ንቅሳት በተአምር እንዳትነቀሱ የሚል ሀሳብ አለኝ። እንግዲህ ንቅሳት መነቀስ የሌለባችሁ ዋና ዋና ምክንያቶችን 7 አንድ ባንድ ላስቀምጥላችሁ። የመጀመሪያው ንቅሳት የእውነተኛ ፍቅር ወይም የእውነተኛ ቃል ኪዳን ምልክት አይደለም የሚል ሀሳብ አለ። እንግዲህ ንቅሳት ዘለቄታዊ ነው፣ ቀደም ብዬ እንደጠቀስኩላችሁ። የፍቅር ግንኙነት ግን እርግጠኛ የምንሆኑበት 100% ዘለቄታዊ ነገር መሆኑን አንመለከተውም። ስለዚህ አንዳንድ እህቶቼ ይህንን ጉዳይ ሲያነሱልኝ ምን አሉ? በጣም እወደዋለሁ፣ አፈቅረዋለሁ፣ እሱ የሚወደኛል፣ ያፈቅረኛል ግን ምን አለኝ ደረትሽ ሆድሽ ላይ ከጀርባሽ ተነቀሽኝ ስሜን አለኝ። እንደዚህ ማታሪክ ሆን አታፈቅሪኝም አትወጂኝም አለኝ ብሎ ይጠየቁኛሉ። እንደዚህ ብሎ የሚያስገድድሽ ወንድ ካለ እህቶች ይሄን ልንገራችሁ፣ ይሄን መልሱለት። ንቅሳት የፍቅር መገለጫ አይደለም በሉት። ፍቅር በየቀኑ የምናደርጋቸው ባህሪዎች፣ በየቀኑ የምናሳያቸው መልካም ባህሪዎች ነው እንጂ አንድ ትንሽ ቀለም አይደለችም። ስለዚህ እስከ መጨረሻው ይሄ ፎርኤቨር የምንለው አንድ ወንድ አይ ላቭ ዩ ፎርኤቨር ሊልሽ ይችላል። አይ ላቭ ዩ ፎርኤቨር የሚልሽ ግን እስከ መጨረሻው ፈጣሪ ብቻ ነው። እስከ መጨረሻው የሚያፈቅርሽ የሚወድሽ ፈጣሪ ብቻ ነው። የሰው ልጅ ሊሰበር ይችላል። ስለዚህ እንደዚህ የሚልሽ ወንድ ካለ ፍቅር በልብ ውስጥ ነው እንጂ ስለተነቀስ ነው እንዳልሆነ መንገር መቻል አለብሽ። ሁለተኛው እንበልና የፈጣሪ ነገር አይታወቅም፣ ጥሩ ሰው ሆነሽ አሁን ካለው ሰው ደግሞ የተሻለ ሰው ለአንቺ ፈጣሪ አስቀምጦልሽ ከሆነ በሆነ ምክንያት ይሄ አሁን ያለው ሰው ጋር ብትጣይ ብትራራቁ፣ ያንን ንቅሳት ተነቅሰሽ ከሆነ ነገ ወደ አንቺ የሚመጣው አዲሱ ፍቅረኛሽ ንቅሳቱን ሲያዩ እንደው ደስ የሚለው ይመስልሻል? ሰውን ከወደድን እስከ ምናምናምኑ ይባላል፣ እስከነ መጥፎ ነገሩ ይባላል። ምናልባት አንዳንድ መጥፎ ነገሮችሽ ተፈጥሯዊ ሊሆኑ ይችላሉ፣
ተናዳጅ ልትሆኚ ትችያለሽ። ንዴት እንደዚህ ተወቶ መናደድ ከቤተሰብ የወረሽው አስተዳደግሽም ሊሆን ይችላል። ምናልባት ያንን ሊችል ይችላል። ነገር ግን በራስሽ ፍላጎት ንቅሳት ተነቀሰሽ ስታበቂ የሌላ ሰው ስም ሰውነትሽ ላይ ያያዩ በየቀኑ ያያዩ ይሄ ፍቀኛሽ ቢበሳጭ በሱ ላይ መፍረድ ይቻላል? አይቻልም። ወደ ሌላው ሐሳባችን ስናልፍ ደግሞ ንቅሳት እንግዲህ ብዙ የቶቻችን አስሯቸው የሚያስቀምጣቸው ነገር መሆኑን እንመለከታለን። በተለይም ደግሞ መራቅ ብትፈልጊ መሄድ ብትፈልጊ ከሱ ጋር መፋታት ብትፈልጊ ንቅሳት ስላለብሽ ግን ያ ንቅሳት እስር የሚሆንብሽ ጊዜ እንዳለ እንመለከታለን። ይሄ የሆነበት ምክንያት ደግሞ ምንድነው? ንቅሳት ነጮች ምን ይሉታል? A cruel reminder of your breakup ይሉታል። ምን ማለት ፈልገው ነው? በጣም አስከፊ አስጠሊታ የሆነ ማስታወሻ ነው የመፋታት ወይም ደግሞ ከተፋታሽ በኋላ አንድ ነገር ስታስታውሺ ወይም ደግሞ ሁሌ የምታስታውሺውና በጣም አስከፊው ማስታወሻ ነገር ቢኖር ንቅሳት ነው ብለው ይናገራሉና በየቀኑ ልታስታውሺው ስለምትጂ ማለት ነው። ሌላው ንቅሳት መነቀስ የሌለብሽ እንግዲህ መሳለቂያ ልትሆኚ ትችያለሽ። በጓደኞችሽ፣ በቤተሰቦች፣ በሌሎች ሰዎችም ዘንድ ማለት ነውና ሰዎች ደግሞ ያን ነገር ያነሱ አንቺን ሲፎትቱሽ እንደዚህ አፈቅረዋለሁ ብለሽ እንደዚህ አድርገሽ ዛሬ ላይ ከርዳሽ ግን ተነቀሰሽዋል ይያሉ ሰዎች ያን ነገር ሲያነሱብሽ የበለጠ ልትበሳጭ ትችያለሽ። ሌላው የንቅሳት ጉዳት ደግሞ ማስለቀቂያው እጅግ በጣም ውድ መሆኑ ነው። እንግዲህ እጅ ላይ ካለው መረጃ በአሁን ጊዜ ከ30,000 እስከ 60,000 ብር ይፈጃል እየተባለ ነው። ያውም ደግሞ አንዳንዶች አልጠፋላችሁ ብሎ ሌላ ስም ወይም ሌላ ነገር ለመሸፈን የሚሞክረበት ጊዜ አለ። እንግዲህ ይሄንን ካልኳችሁ በኋላ አምስተኛ ላይ ግድ ከሆነ በጣም ካስጨነቀሽ ስሜት ውስጥ ፍቅር ውስጥ ሆነሽ ነገር ግን የማስገደድ ወይም ደግሞ በጣም ግዴታ ውስጥ ከገባሽ መነቀስሽ አንድ ሲስተም ግን ልንገራችሁ ሲምቦል ወይም ምልክትን ተነቀሽ። ለምሳሌ የሱን ስም ከመተነቀሽ የሱን የመጀመሪያ ፊደል ከመተነቀሽ የፍቅር ምልክት ብትነቀሽ ይሻላል። እሱም ጥሩ አይደለም ግን ይሻላል። ይሄን ያልኩበት ዋና ምክንያት ደግሞ ምንድነው? የፍቅር ምልክት ከሌላ ወንድ ጋር ነገ ግንኙነት ብትፈጽሚ ወይም የፍቅር ግንኙነት ቢኖርሽ ይሄ በቃ የፍቅር ምልክት ነው መጥፎ ነገር አይደለም ብለሽ ልትሸውጂ ስለምትችይ ማለት ነው። ሌላው በጣም ንቅሳት ማድረግ የሌለብሽ ንቅሳት በሌላ የፍቅር መገለጫዎች መተካት የሚችል መሆኑን መታወቁ ነው። ለምሳሌ በጌጣጌጦች ሀብል፣ አልቦ፣ ቀለበት፣ ወርቅ የመሳሰሉ ነገሮች በመግዛት አንድ ሰው ልንደምንወደው እንደምናፈቅረው ልናሳይ እንችላለን። እንግዲህ ይህን ካልኳችሁ በኋላ የሀገራችን ባህልና የሀገራችን ሃይማኖት ስለ ንቅሳት ምን ይላል የሚለውን ስንመለከት በክርስትና መነቀስ አይፈቀድም። በነገራችን ላይ እንደ ባዕድ አምልኮ ተደርጎ ነው የሚቆጠረው፣ በእስልምናም አይቻልም። ስለዚህ ሃይማኖታችን ያልፈቀደውን ነገር ለምን እናደርጋለን? አንድ ሰው በፈጣሪ አምሳል ከተፈጠረ እንዴት ነው ሰውነቱን በእንደዚህ አይነት በመርፌ ጠቅጥቆ የተለየ ነገር የሚፈጥረው? ፈጣሪ ቆንጆ አድርጎ ከፈጠረ ከፈጣሪ በላይ ደግሞ ቆንጆ አድርጎ የሚፈጥር የለም። ስለዚህ ፈጣሪ ከሰጠሽ መልክ ቆንጆ የሆንሽበት ነገር ራስሽን ሌላ ነገር በመጨማመር ቆንጆ ለማድረግ መሞከር ፈጣሪን መፈታተንም ነው። ስለዚህ እህቶቼ በሃይማኖታችንም አይፈቀድም፣ በባህላችንም ድሮ እህቶቻችን ገጠር ይነቀሱ ነበር፣ ወንዶች ይነቀሱ ነበር። ነገር ግን አሁን እየቀረ መጥቷል። ማምለክ ከፈጣሪ ጋር መሆን በልብ በነፍስ ነው እንጂ ሰውነታችን ላይ ስለተነቀስን አይደለም። ስለዚህ ይሄን ነገር ባናደርግ ጥሩ ነው የሚል ሐሳብ አለኝ። አንዳንድ ወንድሞቻችን የሃይማኖታቸውን ለምሳሌ መስቀል የሃይማኖታቸውን አንዳንድ ዶክትሪኖች በእስልምናውም እንደዛው የመሳሰሉ ነገሮች የሚያደርጉ ሰዎች አሉ። ባያደርጉት ጥሩ ነው። ስለተነቀሰን የፈጣሪ ታዛዦች ነን፣ የፈጣሪ መልእክት አስፈጻሚዎች ነን ለማለት አያስደፍርም። በመግባር የሚገለጽ በአነጋገር የሚገለጽ በመሆኑ ማለት ነው። ስለዚህ በዚህ ላይ ሲያሳብና አስተያየታችሁን ለግሱኝ። ስላዳመጣችሁኝ አመሰግናለሁ። በሌላ ተቃሚ ቪዲዮ እንገናኛለን። ከተመቻችሁ ሌላ ተቃሚ ሐሳቦች አሉ፣ እነሱ እንድትመለከቱ በአክብሮት ጠይቃለሁ። መልካም ጊዜ ለእናንተ ለተወንድሞች እላለሁ። ቴንክ ዩ።